ጤና ይስጥልኝ እንዴት ናችሁ? ሰላም ሁላችሁንም ሰላም ላለው ሰላምታችን ይድረሳችሁ። እንዴት ናችሁ? ዋላችሁ? አንዳንዶቻችሁ አደራችሁ እንበል እንጂ ለአንዳንዶቻችሁ ደግሞ እንደምን አመሻችሁ እንበል። ሰላም ብያለሁ ሁላችሁንም ባላችሁበት ቦታ። እንግዲህ ዛሬ የተለያዩ ጉዳዮች አሉን የምንዳስሳቸው በተለያየ ነገር የምናወራባቸው ጉዳዮች አሉን። ስለዚህ እነሱን አንዳንድ ጉዳዮች እንነጋገርባቸዋለን። በዋናነት የዶክተር ስለሺን በዋናነት እንደ መግቢያ እንድንነጋገርባቸው ፈልጋለሁ። ዶክተር ስለሺ ሲገባኝ የውሃና ሀብት ልማት ምናምን ሚኒስተር የነበሩ ናቸው በኢትዮጵያ። ከዛ በኋላ እንግዲህ በዚህ የአባይን ጉዳይ በተመለከተ ኃላፊነቱን ተቀብለው ሲሰሩ ከነበሩት በዋናነት አንዱ እሳቸው ነበሩ። ከዛ ግን ያለሙያቸው ወደ አምባሳደርነት ወደ ፖለቲካው ይዟቸው መጡ። ያው አምባሳደርነት ይሄ ኢንተርናሽናል ሪሌሽን የሆነ ነገር በጣም ፖለቲካል የሆነ ኢሹ በጣም እውቀት የራሱን የቻለ እውቀት አለው። ስለዚህ የዛው ያው የውሃ ሀብት ልማቱ ሚኒስትር ሆኖ መቀጠላቸው ይሻል ነበር። እሱ ነበር ቦታቸው። አይ ቲንክ ትምህርታቸውም ሲገባኝ በዛ ነው። ነገር ግን ወደዚህ ሽፍት አድርገው አመጧቸው ወደ አምባሳደርነቱ በዩኤስኤ። ዛሬ ኢንተርቪያቸውን ሳይ ግን በጣም ነው ያፈርኩት። በምንድን ነው? አንዳንድ ጊዜ ውሸት በቃ ምላስንም ጭንቅላትንም ቁልፍ አድርጎ ነው የሚይዘው። ሴኔኗ ጠያቂዋ ምንም በቃ ስቴትመንታቸውን እንኳን ልታስጨርሳቸው አልቻለችም። እሷቸውም ደግሞ የሚያወሩት ነው የጠፋባቸው፣ ግራን የገባቸው በጣም እና አይቸው በጣም ነው ያፈርኩት። አንዳንድ ጊዜ እንደው ትክክለኛ ባልሆነ ኃላፊነት ስንቀመጥ እና ደግሞ ትክክለኛ ላልሆነ ዓላማ ለመናገር ስንፈልግ ማይንድም ብላንክ ይሆናል፣ ምላስም ደግሞ ሎክ ይሆናል። እሱን ያየሁትና አዘንኩላቸው። እሳቸውም ኢንተርቪውን ከወጡ በኋላ ሲያዩት በጣም እንደሚያፍሩበት አልጠራጠርም። ያፍሩበታል፣ በጣም ነው የሚያፍሩበት። እና እኔ ለሌላ ጊዜ እንደው የአብይ ካድሬ ሆኖ መስራት በራሱ ውርደት ነው፣ ሼም ነው። እውነቴን ነው የምነግራችሁ። ልክ በቃ አሁን በዚህ ዘመን ለናዚ አምባሳደር ሆነህ መስራት ትፈልጋለህ ወይ ብትባል እንደማለት ብለህ ቁጠረው። ያሳፍራል፣ ያዋርዳል። ለኢሳያስና ለአብይ አምባሳደር ሆኖ የሚሰራ ሰው ሼም ነው። የሚያሳፍር ነው፣ የሚያዋርድ ነው። ምክንያቱም እነዚህ ሰዎች መሰረታቸው ራሱ የፖለቲካል መሰረታቸው ራሱ ጄኖሳይድ ነው። በቃ በጦርነት በሁከት በመግደል በማጥፋት የተመሰረተ ስለሆነ እነዚህን አምባሳደር ሲገባኝ ሪፕሬዘንት ነው የምታደርገው። ገቨርንመንት ሪፕሬዘንታቲቭ ነው አይደለ? behalf of the government Ethiopia, you representing the government of Ethiopia. Behalf of the government of Ethiopia, you are the representative, whichever country you are. እና እንደዚህ አይነትን መንግስት ሪፕሬዘንት ለማድረግ የዛ መንግስት ፋውንዴሽኑ መሰረቱ ሁሉ ስፔሻሊ በጦር ላይ በወንጀል ላይ በጥፋት ላይ የተመሰረተ ምን ብለህ ነው ዲፌንድ የምታረገው? ምን ብለህ ነው ሪፕሬዘንት የምታረገው? ምን ብለህ ነው የምታወራለት? እና በዚህ በሲኤንኤን ላይ ያየሁት ትልቁ ነገር እሱ ነው። በጣም ሼም ነው፣ ያሳፍራል። ለማንኛውም እሱን ጋብዣችሁ ሌሎች ጉዳዮች አሉ። ዳያስፖራዎች ልንከሰስ እንደሆነ በዳያስፖራ የኢትዮጵያን መንግስት በተመለከተና የኢትዮጵያን ፖለቲካ በተመለከተ ማንኛውንም ፕሮግራም የሚያደርግ በሙሉ ልንከሰስ እንደሆነ የሚያሳይ ቪዲዮ ደርሶኛል። እሱንም ቪዲዮ አሳያችኋለሁ። እና በእርግጥ የተከሳሾች ስም ዝርዝር አልተገለጸም፣ ግን ክስ እንደሚመጣባቸው ግን ኦልሬዲ የተናገሩ ግለሰብ አሉ። የእሳቸውንም ቪዲዮ በዚህ አጋጣሚ ብቅ አድርገን ከዶክተር ስለሺ በኋላ የእሳቸውንም ብቅ አድርገን እናሳያለን ማለት ነው። ለማንኛውም ግን አሁን የዶክተር ስለሺን ኢንተርቪው የሲኤንኤኑን
በመጋበዝ ነው መጀመሪያው just for copyright ታብሌቴን ነው የምጠቀመው በደንብ እንድትሰሙትና በቃ አቶ ዶክተር ስለሺ ጭንቅላታቸውም ቁልፍ ምላሳቸውም ዝግት ብሎ ለኢንተርቪው ሳይሆን የመጡ የሚመስለው ቴሌቪዥን አይተው ወይ አዳምጠው የተመለሱ ነው የሚመስለው ለማንኛውም እሱን በማስቀደም እንጀምራለን ከዛ በኋላ ሌሎች ጉዳዮች እና አቶ ስለሺ ወደ ቦታው ይመለሱ ነው የምለው እኔ የዚህ የአብይ ካድሬነት ለማንም አይጠቅምም ማንንም አያዋጣም ምክንያቱም የመንግስቱ መሰረት ራሱ ከአመጽ ጋር የተያዘ ስለሆነ ከነፍስ ማጥፋት መግደል ጋር የተያዘ ስለሆነ ከጦርነት ጋር የተያዘ ስለሆነ አያዋጣም አያዛልቅም የሚያዋጣና የሚያዛልቀው ያው የውሃ ምናምን ሚኒስተር እንደሆኑ በሱ ቢቀጥሉ ይሻላል አለበለዛ የማይሆን ቦታ ይዘውት መጥተው እንዲዋረዱ አድርጎታልና እንዳይዋረዱ እኔ ካለኝ ለርሶ ካለኝ ክብር የተነሳ ነው በፊት ደህና ሰው ነበሩ አሁን ግን የአብይ ስትሆን ትበላሻለህ በጣም አስቸጋሪ ነው ስለዚህ የኢንተርቪውን ሙሉን ትንሽ ብዙ አይደለም በተቻለ መጠን ግን እንድታዩ ተጋብዛለሁ ከዛ በኋላ የራሳችንን ሐሳብ ግን እንደው መግቢያ ላይ እንዳልኩት እዩት አንዳንድ ጊዜ የተሳሳተ መንግስት ሪፕሬዘንት ስታረጉ ይዞባችሁ የሚመጣው ጣጣ Leshi Bekele, I will let you joins me now live from Washington DC. Ambassador, really good to see you. Thank you so much for taking the time. And as we just mentioned, there was major hope during the ceasefire. There would be a negotiation, a peaceful resolution to the fighting. Could you take us through what kind of talks were being held over this time and what went wrong? Thank you very much, Leni, for giving me the opportunity. In the run-up to August 24th, you remember in March 24, Ethiopian government declared a humanitarian truce-based humanitarian access, stopped the fight, and then this was maintained until August 24th, when TPLF once again started to reignite the conflict. This is so you're saying the TPLF reignited the conflict. So you're saying that the TPLF reignited the conflict. So it wasn't a breakdown in talks. It wasn't a breakdown in talks. Is that what you're saying? Yes, it's not a breakdown in talks. It is basically the attack that was launched from TPLF. You can see, the level of invasion that was covering almost the entire northern Amhara region and that of Afar region in two directions first, then expanded to the 5 different directions. So in the run-up to August 24th, basically Ethiopia was working on the peace talk, established the peace committee led by Deputy Prime Minister and Foreign Minister, and many high officials prepared roadmap actually to sit together and to make the peace talk happen. So and you must also understand that the TPLF is pointing fingers and saying that they are not the ones that reignited this conflict. And we know that this is a delicate moment, so, there's going to be finger pointing. But I'm curious, over this time, during the ceasefire, why didn't the Ethiopian government restore critical services? And for people to understand, we're talking about banking, we're talking about telecoms, we're talking about consistent access to electricity, where the reporting that we're hearing is that Tigray was difficult to enter and get out of and almost impossible to send money to. I know aid agencies were able to send food, but I want to talk about critical services and why you didn't restore those. Look, this is in a warring region. There is no peace established in the Tigray region. Basically, the government was trying to work out actually a different way of restoring service until the peace gets established and permanent ceasefire established. And among those, you can see fuel was being supplied. Money was transferred through third parties. There were also other talks how to reestablish the other services like the electricity, telecom, and so on through third party. There was agreement with World Bank resourcing
so that this could come into effect. For example, UNOPS can support those kind of reestablishing the state services. Yeah. Imagine how could you establish services when the other party is occupying and preventing the movement of normal civilians from Ethiopian side. I want you to take a listen to what the WHO director has said about the crisis and the severity of what people are going through in Tigray. I want you to take a listen, Ambassador. I can tell you that the humanitarian crisis in Tigray is more than Ukraine. Without any exaggeration. Nowhere on earth 6 million people are sealed off. Nowhere. From basic services, from their own money, from telecom, from food, from medicine. This is the worst disaster on earth as we speak. And this is an important statement coming through from Tedros. He also said that he can't send money to his family and that he doesn't know whether his friends and family are alive or dead because he can't establish communications. Is that in your mind something that is top of your concerns for the Ethiopian government? Ethiopian government is equally concerned for the people of Tigray as a legitimate and democratically elected government. The voice you are playing back to me is actually the former executive of the TPLF, and not trying to work towards establishing peace, rather aggravate the conflict and simply siding. But he's the director of the WHO, sharing his personal thoughts and experiences. This current conflict is not impartial. He is only talking one side. During the previous wave of attack of humanitarian wave in Amhara and the Tigray region, in Amhara and Afar region, he hasn't spoken a single sentence. When 2,000 schools, 40 hospitals, 453 health stations, 1,850 health posts were dismantled as WHO Director General. That shouldn't be impartial. He was always talking, using the media, the available instrument at his disposal for because people can't get access, right? So millions of people can't get access, they can't make phone calls, they can't get money. So that's why it's an important story, right? And that's why we're asking the question, will you be willing to restore services to the Tigray region? Because I want to go through the conditions that the TPLF has labeled out. Let's quickly go through them. I'm going to put them on the screen so that our viewers can see. It's essential services, unfettered humanitarian access, ending to war crimes. We can read them on screen, and end to war crimes, as you said, accountability for crimes and genocide, and restoration of boundaries. Is the Ethiopian government willing to look at these and agree with these conditions, or is there something in this list that you cannot deliver on? Look, Ethiopia is open for unconditional. No condition to sit down and peace talk, and then even address the most challenging issue immediately. For example, if service is the most priority, it is ready to prepare that and work out that. But please understand that the services, those which are possible without involvement of human being, have been given. For example, fuel. The fuel was transported to Mekelle through the World Food Program, USAID, and so on, and it was deposited there. 570,000 liters were looted and used for advancing the war into Amhara and the Afar region. This is not necessary. I know that we've heard that there was alleged fuel, taken by the TPLF. But I want to talk about those other critical services. You say you've got no preconditions, right? So, and again, we go back to what are these negotiations, how are the talks going? You've got nothing that you want to put on the table. So then why would the negotiations break down in your mind? What do you think the biggest sticking point is, so that we can go through these themes to figure out what the lasting and peaceful solution is?
negotiation didn't take off. The hindrance, this is simply a tactic, taking this humanitarian service, which is a sensitive issue, as a precondition, while you need technicians to get into the region, repair the damage, and so on. In the first 8 months when the National Defense Force was there and protecting the workers, these were restored, investing billions of birr, or about $2 billion. Yeah. This was made possible. How do you protect these technicians? We lost few of them during the previous era. And Ambassador, a hospital was hit in Tigray last week. Could you give us details on this and what your response is to this? Because the TPLF says it was the Ethiopian government. What I know is it's not true. It is a propaganda. Hospital was not hit. But what happened is actually... So who do you think did it? Let me tell you the real story, the human wave. The human wave invaded Amhara and Tigray in Afar region not in hundreds or thousands, tens of thousands were flooding and dismantling in Amhara region especially. Villages were burned down. I'm asking about the airstrike on a hospital. Yeah. I'm asking about the airstrike on a hospital. Could you tell us whether the Ethiopian about government was involved in that airstrike? I don't know where you get this information on airstrike, but I haven't got this information that the airstrike went into hospital, hitting hospital. The hospital actually, the hospital tweeted about this and said Sorry, sir, Ambassador, just to give you context, I apologize for interjecting. We were showing visuals about this. The hospital actually tweeted there was an airstrike and it was struck down, and we're showing visuals of the destroyed building, and we can see the images here, and that was in Mekele. I want to quickly move on because we've got so much to talk about. Is Eritrea involved in fighting in the north? Not at all. We don't have information on that. We hear on social media, etc. TPLF has got this behavior of attracting, Eritrea to enter into the conflict by sending, some. Do you want Eritrea involved in this fight? Do you condone Eritrean forces involved? And if they are, and not to your knowledge, but say they are, what will the Ethiopian government do? What is your then stance on Eritrea getting involved? Between Eritrea and the rest of Ethiopia, except the Tigray region, there is Tigray region itself. Ethiopia has no access to look at those issues you are alleging, but the truth is, inform TPLF not to provoke Eritrea. Missiles were thrown into them in the previous cycles. Now in this third cycle, again, if they have started, I don't know. Ambassador, I want to ask you, you're the ambassador to the United States and having conversations with the US as well. This has had a big economic toll on Ethiopia. From what we understand, you've lost some donor funding as well. What is the relationship with the US right now? You've had conversations as well with the Assistant US Secretary of State. Could you take us through what the messaging is in terms of creating a lasting peaceful solution to this? In terms of lasting peaceful solution, instead of appeasing this or that, tell exactly what is happening in this third round of attack. Condemn TPLF so that they come back and sit for the peace talk. That will be the solution for this difficult third round of war. We are discussing on various issues. Of course, we explain, a government which has got huge responsibility in terms of protecting civilians, protecting the integrity and sovereignty of the country. This is an attempt, an open declared attempt of dismantling Ethiopia. In terms of Ambassador, sorry, one last quick question. You say you have no preconditions. Would you want to see the complete dissolution, dismantling, surrender of the TPLF? That would be, part of the peace talk.
It's not, so that is a condition then that you would have. You don't have that condition, or you would want that condition? We don't have any condition for peace talk. We have open heart. Okay. Just you have to sit Ambassador, down. thank you very much. I appreciate it. I know it's a complex conversation. There's so much to go through, and I really appreciate you joining us today. Thank you so much for your time. So sad. I mean, ያርፍርበታል ያልኩት ለዛ ነው። አንደኛ ነገር የሚጠየቀውን ጥያቄ በትክክል አልተረዳውም። ሁለተኛ የሚመልሰው ነገር ሌላ ነው። ሶስተኛ ዘዙ ዚዛ ዘዙ አለ እና ሴትዮዋም ቆርጣ ይሄን ነው ያለ ቦታ ውሸት። ስለ ኤር ስትራይኩ ሲጠየቅ አላውቅም ስለ ኤር ስትራይክ ምንም ኢንፎርም ከየት ነው ያመጣሽው ይላል። እና በቃ ምስኪን አሳዘነኝ። በጣም ግሪል ነው የሆነው። እንደዚህ አንዳንድ ጊዜ ሜንታሊ ሎክድ ከሆንክ ደግሞ ወርድሊም በቃ እንትን ሜንታሊ ዲሴብል ከሆንክ ወርድሊም ደግሞ ሎክድ ትሆናለህ። ይሄ ነው መጥፎ ነገር። አንደኛ ጥሩ ውሸት የሚችልም መሆን አለብህ። ሁለተኛ አንደኛ በትክክለኛ ቋንቋውን መረዳት መዘጋ ብዙ ነገር ይጠይቃል። አምባሳደር ከዚህ በፊት ያለው ዩ ጋይስ አር ማን ነበር ፍጹም አረጋ የሚባለው ሲኤንኤን ላይ ደነገጠች ስትጠይቀው ዩ ጋይስ አር ምንድን ያለው ዊ አር ብላክ ዳትስ ዋይ ዩ ጋይስ አር ኖት ምናምን አላት እና ስለ ብላክ ምናምን ሲያወራላት ደነገጠች። እንዳጋጣሚ ጠያቂዋ ደግሞ ጥቁር ነበረች አለ ቪዲዮም እሱ። እና አንደኛ ነገር እንደዚህ ብቃት ሳይኖር ዝም ብሎ እንደዚህ አይነት ቦታ ላይ መሰቀል፣ ሁለተኛ ነገር ደግሞ ጥያቄውን በትክክል መረዳት፣ ሶስተኛ ነገር መሬት ላይ ያለውን ሀቅና እውነት ማወቅ፣ አራተኛ ነገር ደግሞ እውነት መናገር ባይቻል ማስመሰል መቻል የሚባል ነገር አለ። አለበለዚያ በእነዚህ ሁሉ ሄዶ መዋረድ ነው፣ መጥፎ ነው። ምክንያቱም እየተናቀን ነው። በቃ ኢትዮጵያ ማለት በቃ ምንም ክሉ የላቸውም። ያ ብላክ ስለሆነን ምናምን ያላት አሁን አስደንግጧታል። እሱን ነው ምላችሁ። አንዳንድ ጊዜ እኛ እዛ 4 ኪሎ ያለውም ልጅ ና ተጠየቅ ሲባል እኮ መጥቶ አያውቅም። ታውቃላችሁ አብይ አህመድ ና በሲኤንኤን ተጠየቅ አልመጣም፣ ና ቢቢሲ ተጠየቅ አልመጣም፣ ና አልጀዚራ ተጠየቅ አልመጣም። ከሱ በፊት የነበሩ መሪዎች ኃይለ ማርያም ሲጠየቅ ነበር። የቀድሞ ጠቅላይ ሚኒስተር መለስ ዜናዊ መንግስቱ እንኳን ባቅሙ ይጠየቅ ነበር። በፈረንጅ ይጠየቅን እሺ ይል ነበር መንግስቱ። ኃይለ ስላሴ ይጠየቁ ነበር። እምቢ ያለው አንድ ይሄ ዓለም አቀፍን ሚዲያ ና ትጠየቅ ሲባል እምቢ ያለው አብይ ብቻ። ምክንያቱም እሱ ደግሞ ሌላ ይቅርብን መቼም እናንተ ኢትዮጵያኖች ብለው በጣም በቃ የዚህ ጦርነት ምክንያቱን ይገባቸዋል። አብይም ቢያመጡት በቃ እንዲያው በቃ ገብቶናል ሚስጥሩ ነው የሚሉት እና አይዊሽ እምቢ ያለ እሱ በቃ ምንም አይነት ይሄ ዓለም አቀፍ ሚዲያ በቃ ጥሪ አቅርበውለታል በተደጋጋሚ እምቢ አለ። በሌኒ ስዩም የምትባለው ባለፈው ጊዜ ሲኤንኤን ላይ ስትቀርብ ኧረ እባክሽ እየፈለግናቸው ነው ጠቅላይ ሚኒስትሩን ይምጡና ኢንተርቪው እናድርግ፣ እምቢ አይመጣም። እነዚህን ይልካል። እነዚህ ደግሞ ያው ምስኪን በቃ ውሸቱንም ቋንቋውንም እሳቤውንም ስላልቻሉት መጥፎ ነው። እየተናቀን እንመጣለን። ችግር ነው። እና አቶ መቼም ዶክተር ስለሺ እኔ በዚህ መጠን አላያቸውም ነበር። ትልቅ ክብር ነበረኝ፣ እውነት ለመናገር በጣም ትልቅ ክብር ነበረኝ። ግን ደነገጥኩ። በቃ አያችሁ አንዳንድ ጊዜ አገር ፖለቲካ ሌላ ነው፣ ሀገር ማስተዳደር ሌላ ነው። ጥሩ አትክልተኛ ከሆንክ አትክልተኛ ነህ። ውሃ ልማት የምትሰራ ከሆነ እዛ ውሃ ልማት ስራ። አንዳንድ ጊዜ ያለ ቦታችንም እኮ መጫወት እየፈለግን ችግሩ እኮ እሱ ነው። አይን መስማት ፈልጋለሁ ስትል አደገኛ አይን መስማት ፈልጋለሁ ካለች በጣም ዴንጀረስ ነው። ጆሮ ልይ ካለች አስቸጋሪ ነው የሚሆን እና እኔ ችግሩ የሚመስለኝ እሱ ነው። አንዳንድ ጊዜ አይን ነው በቃ የተፈጠረችው ለአንድ ነገር ነው። ለምንድነው? ለማየት ነው። በቃ ጆሮ ለአንድ ነገር ነው የተፈጠረው። ለምንድነው የተፈጠረው? ለመስማት ነው። አራት ነጥብ። ችግሩ ግን ምንድነው? አብይ አሁን ማደንቅለት ነገር አለ። አንድ ሰው ከዚህ በፊት ጠይቆኛል፣ እስቲ ስለ አብይ አንድ ጥሩ ነገር ንገረኝ ብሎ ሆነስትሊ አትክልተኛ ነው። ውሃ ማጠጣት ጎበዝ ነው። አይቼዋለሁ እኔ ይሄ ትልቁን መኪና ይዞ በማታ ውሃ ሲያጠጣ ጎበዝ ነው አይደለም? ነው። ዛፍ መትከል
ጎበዝ ነው አይደለም። መካድ የለብንማ። ሐቋን መናገር አለብን። ዛፍ መትከል ጎበዝ ነው። ዛፍ መንከባከብ ጎበዝ ነው። አበባ ማጠጣት ጎበዝ ነው። ግን ጎበዝ አትክልተኛ ነው። አየህ፣ ሰው ነቅለህ ዛፍ ትተክላለህ ማለት ነው። ስለዚህ ሀገር ማስተዳደር ላይ ሀገር መምራት ላይ ስንመጣ ሌላ ተአምር ሌላ ነገር ነው። ትልቅ ክብር ነበር ለዶክተር ስለሺ። በዚህ መጠን እንዴት ብለው ነው ታዲያ ትራምፕን ያስረዱት ብዬ ለካ በቦምብ ይመቱታል ግብጾች፣ አባይን በሚሳይል ይመቱታል ለምን እንዳለ የገባኝ አሁን ነው። ትራምፕ እንደሱ ተናግሯል ካስታወሳችሁ። ለካ ዶክተር ስለሺ ትክክለኛ ነገር አልነገረው እና ለዛ ይመስለኛል እሱም ትራምፕም አይ በቃ ለመመታት ተዘጋጅቷል ሲለው በቃ ይመቱታል ብሎት እንዳይሆን ትንሽ ሚስ አንደርስታንዲንግ ተፈጥሯል ማለት ነው። ምክንያቱም ያለ ምክንያት እንደዛ አላለም እና በጣም እኔ አፈርኩ። ዶክተር ስለሺ ምን ነካቸው በዚህ መጠን? አንደኛ ውሸቱንስ ስለ ኤር ስትራይክ ሲጠየቅ ብዙ ሞቢላይዝ አድርጎ ማስ የሆነ እንትን ወደ አማራ ክልል የምትጠየቀው ስለ ኤር ስትራይክ ነው። እሱ የሚፈልገው አንድ ነገር ነው። በቃ ይሄ ፊውል ወስደዋል የሚለውን ነገር ለማውራት ገና ሲጀመር ፊውል WHO ፊውል ይላታል። አይኑ እሷን ለማውራት ነው የመጣው። በቃ እሷን ብቻ ነው ያዛት እና ለዛ ነው አንዳንድ ጊዜ ምንድነው ጭንቅላታችን ውስጥ እቺ TPLF የምትለዋን ክስ ውስጥ ለማምጣት ብለን ጥያቄውን አናዳምጥ፣ ምን መልሰው መልስ ፍየል ወዲያ ቅምዝምዝ ወዲያ አይነት ነገር ነው የሚሆንብን። ለምን ነው TPLF የምትለዋን ብቻ ነው በቃ ጭንቅላታችን ውስጥ ያዝነው። በቃ TPLFን በጣም በቃ ማሳጣት ነው። ግን እንደሱ አይደለም። አይ ቲንክ ፖለቲከኛ ጥሩ አትሊስት ጥሩ ፖለቲከኛ እኛ እንኳን ምንም ፖለቲካ ምንም ማናቅ ሰዎች ስንታዘባችሁ በጣም ነው የሚያሳዝነው። በዚህ አይነት እነዚህ ደግሞ በጣም ፖለቲካ ምኑ የሚያውቁ ደግሞ አስቡት እንግዲህ ገና ለገና TPLFን ለመወንጀል ብቻ ነው የመጣው። በቃ TPLF ያችን ፊውል ወስዷል የሚላትን ሌላ ነገር ስጠይቀው just WHO just they have got fuel ምናምን ፊውል ይላል አስሬ። ስለ ኤር ስትራይክ ስትጠይቀው እሱ ሌላ ነው። ስለ ኔጎሺዬሽን ስትጠይቀው እሱ ሌላ ነገር ነው የሚመልሰው። ስለ ማን ነው እሱ ሌላ ነው። ስለ ኤርትራ ስትጠይቀው ኤርትራ ላይ ኤርትራ በዚህ ጦርነት ትሳተፋለች ስትለው አይ ኖ ምናምናልና ከዚህ በፊት TPLF ላውንች አርጓል። በጣም ያሳፍራል በእውነት አዝኛለሁ። ዶክተር ስለሺ በጣም ነው ያዋረዱን። እንደ ሀገር ጥሩ አይደለም። ሆፕፉሊ አሁን አብይ ይሄንን ኢንተርቪው ሲያዩ ሌላ ደግሞ ይልካል። ያኛው ጥቁር ስለሆንን ነው ብሏል። እኚህ ደግሞ መተው አቶ ዶክተር ስለሺ ሌላ አሉ። ዝብርቅርቅ አለ። ሶስተኛ ደግሞ የሚመጣውን እስቲ እናያለን ማለት ነው። ለማንኛውም የሁሉ ነገር መሰረት ሀቅ ነው፣ እውነትና ፍትህ ነው። አንድ ሰው ሊዘባርቅ ሲመጣ ታውቁታላችሁ እና ሜንታሉም አልሰራም ነው የሚለው። እኔ መቼም በዚህ አጋጣሚ አይ ቲንክ የዩናይትድ ኔሽን ስፔሻል ኢንቮይ አሜሪካ ማይክ ሃመር ይመጣል ተብሏል ወደ ኢትዮጵያ። እኔ አንዳንድ ጊዜ ቢቀሩብን ነው ምለው። እነዚህ ስፔሻል ኢንቮይ ምናምን የሚባል ነገር ከዚህ በፊት የትግራይን መንግስት ከተመለሱ ብሏቸው ከደብረ ሲና ማአትና መቀመቅ ውስጥ ነው የከተቷቸው። ሲጁ እንዳለ ህዝቡ እየሞተ ምናምን። እኔ ይሄ ስፔሻል ኢንቮይ የሚባለው ነገር አሁን እንደው ባይመጣ አላለው። ምንም እንደው ይዞት የሚመጣ የለም። ከአብይና ከኢሳያስ ጋራ በሰላም የሚፈታ ነገር የለም። ዞሮ እዳው ለትግራይ ነው። ለምን እነሱ ናቸው አሁን ወደ ነበራችሁበት ተመለሱ ሊሏቸው ነው። ከዛስ ነገ እንወያያለን መቼም እችን የሰራዊቱን ድካምና የኛን የመሰሎቹን የቀኖቹን ድካም የትግራይ ፖለቲከኞች ከንቱ ያደርጉብንም ብዬ ተስፋ አደርጋለሁ። ይሄ መጣ የተባለው ስፔሻል ኢንቮይ ማይክ ሃመር የሚባለው ኢትዮጵያ እንደገባ ሰምቻለሁ። ወደ ትግራይ ይሄዳል። መድኃኒዓለም ያውጣን። እንግዲህ እዛ ያሉ ፖለቲከኞች ቢግ ታይም ሚስቴክ ካረጉ በቃ I don't know አላቅም። it's hard to speak behalf of someone ግን ይሄ ስፔሻል ኢንቮይ የአሜሪካ የሚባለው ከዚህ በፊት ከደብረ ሲና እንዲመለሱ ያደረጓቸው እነሱ ናቸው። በሰላም ያልቃል ብለዋቸው 6 ወር ሙሉ የትግራይ ህዝብ መድኃኒት አጥቶ
በጨለማ መከራውን በላ ከዛስ አራ አንድ በሉልን ኢቭን እህሉም አይገባም ብል አንድ በሉልን ቢባል ተመለሱ ብለው ዝግት 6 ወር ሙሉ እና አሁን ስፔሻል ኢንቮይ የሚመጣው ምንድነው ስፔሻል ኢንቮይ ምንድነው አሁን እና ተመለሱ ብለ ከእንደገና ሌላ 6 ወር እዛ ሊቀረቅራቸው ነው ስፔሻል ኢንቮይ in the first place እንትን ካላመጣ ኔጎሺየት ካልተደረገ ሰላም ካልመጣ የትግራይ ህዝብ ከከበባው ካልወጣ የሚያስፈልገውን ካላገኘ ምንም ጥቅም የለውም እኔ ስፔሻል ኢንቮይ መቼም ብሎ አላቅም ያው ያስፈራኛል እኔ ፖለቲከኛ በጣም ነው ምፈራው ታውቃላችሁ ፖለቲከኞች ምን አይነት አንዳንድ ጊዜ በቃ ምን ያረጉባቸዋል እላለሁ በቃ መተት ነው አስማት ነው ድግምት ነው የሚያረጉባቸው ብዬ ነው ምፈራው ምክንያቱም ውሳኔያቸው ያስፈራኛል በጣም ነው የሚያስፈራኝ እነሱ ከራሳቸው አንግል ብቻ ነው የሚያዩት ይሄ የህዝቡን አያዩትም ስለዚህ ትግራይ ላይ ከዚህ በኋላ አንድ ወር እስማማለሁ ብለ እድሜ ብትቀጥል መከራ ነው የሚበላው ያዝብ ከዚህ በኋላ ደግሞ ሰምታችሁ እንደሆነ አላቅም የሚመጡ እርዳታዎች በሙሉ እንዳይገባ ከልክለዋል መከራ ነው ስለዚህ በኋላ የትግራይ መንግስት እርዳታ መቼም እርዳታ እየለመንኩ እህል አልገባልኝም ብትል መቼም እኔ እንደዚህ አይነት ዘገባ እዚህ ሚዲያ ላይ ለአንድ ደቂቃም አልዘግብ ተነ በቃ መድኃኒት እንዳይገባ ከለከሉን እህል እንዳይገባ ከለከሉን የሚል ከትግራይ መንግስት መግለጫም ንግግርም ብሰማ ለአንድ ደቂቃ እኔ በሚዲያ አልዘግብም ለአንድ ደቂቃ እህልም የሚገባል ከዚህ በኋላ በልመና አይደለም መድኃኒት የሚገባል በልመና አይደለም እርዳታ የሚገባ በልመና አይደለም መብራት የሚሰጥ በልመና አይደለም ባንክ የሚለቀቀው በልመና አይደለም ስልክ የሚለቀቀው በልመና አይደለም እለምናለሁ ያላችሁለት እዛው ተለማመኑ እንደዚህ አይነት ሪፖርትም እኛ አንዘግብም እንደዚህ ሸዳው እናደርገዋለን ዳሰ በልመና አብይንም ይሁን ኢሳያስን ለምነህ የምታመጣው ነገር የለም ዳሰት ፒሪየድ ስለዚህ ይሄ ስፔሻል ኢንቮይ የሚባል የዚህ የአሜሪካ ቡድን የሚመጣው በጣም በቃ እንደው ተስማማችሁ እንኳን ቢባል እንደው ቅድሚያ መሆን ያለበት ነገር ሆኖ ካልሆነ በስተቀር እንጂ ይሄ ዝም ብለ ስማማለሁ ብለ ከእንደገና ቅርቃር ውስጥ ገቡ ከዛ በኋላ እኛም የኔ ዘገባ የሚሆነው እንደ ግለሰብ ነው የምናገረው መንገዱን ጨርቅ ያርግላችሁ ነው ዘገባ የሚሆነው ከዛ ያለፈ ነገር የለም ከዛ በኋላ ምዘግበው መንገዱን ጨርቅ ያድርግላችሁ ብዬ ነው ምዘጋው አራት ነጥብ የዚህ ሁላ የወጣቱ የወንዱ የሴቱ እዛ መስዋዕትነት የሚከፍለው ተራራ የሚወጣው የሚወርደው ከበባውን ለመስበር ነው አለቀ ለዚህ ስፔሻል ኢንቮይ ላለፈው 6 ወር የት ነበር 6 ወር ሙሉ ተዘግተው ኦልሞስት ጠቅላላ 2 ዓመት በሉ ግን ከሲስ ፋየሩ እንኳን እንነሳ ተብሎ ቶክስ አቁም እሺ ተብሎ ስምምነት ተባለ 6 ወር ያ ህዝብ ሲሞት ሆስፒታል ሲዘጋ ህፃናት ሲሞቱ ማልኒትሪሽን ሁሉም አገልግሎት ሲቋረጥ ምን ሲል እኔ መቼም ብያለው ላለው የትግራይ መንግስት ከዚህ በኋላ በልመና አይደለም የምታገኘው ምንም አይነት ነገር መለመን የለበት ምንም አይነት ተለምነህ ከሆነ መብራትም ቢሆን ተለምነህ ባንክም ቢሆን ተለምነህ ባካችሁ በቃን ይቅርታ አርጉልን ተብሎ መብራቱም ስልኩም ባንኩም በልመና እነሱ ለምነው ለምናለው ያልክ መቼም የኛን ድካም አፈር እንደማብላት ከኛ በላይ ደግሞ እዛ በየቦታው ለሀገሩ ለህዝቡ ዋጋ የሚከፍለውን ከንቱ ማድረግ ይሄንን መቼም ስቱፒድ ውሳኔ ይወስናሉ ብዬ አልጠብቅም አለስ አደርዋይስ ሌላ ታምር ካልሆነ በእውነት በቃ ጭንቅላታቸውን ስተው ካልሆነ በስተቀር ስፔሻል ኢንቮይ የተባለ ይሄ ትርኪ ምርኪ የአሜሪካ ትርኪ ምርኪ የአውሮፓ ትርኪ ምርኪ እየመጣ የሚያዘናጋቸው ነገር አይገባኝ I don't know መቼም እንግዲህ if you fool me once shame on you if you fool me twice shame on me ነው አይደለ that's it አንዴ ካታለሉ አታለውሃል እሺ shame on them and the second time ግን ከተታለልክ shame on you ነው
ዳሰት 4 ነጥብ። እንደዛ አይነት ስህተት ይፈጸማልም ይመጣል ይሆናልም ብዬ ተስፋ አላደርግም መቼም። አዎ ምክንያቱም ይሄ ዌስተርኑ አሜሪካው ዝም ብሎ ነው። አሜሪካ አንዳንድ ጊዜ በቃ ዝም ብሎ እንትን እና ሰው ይሞታል። አንድ ቀን ሆስፒታል ባለፈው ኤር ስትራይክ በተደረገበት ውስጥ ሰው ሞተ። ሆስፒታል ቢኖር ኖሮ ኦክሲጅን ሌላ ነገር ቢኖር ኖሮ ሰው አይሞትም። ስለዚህ ይሄ ስፔሻል ኢንቮ እየተባለ ዝም ብሎ እንኪማንኪ ዝም ብሎ ነንሴንስ ነው። ሰምቻለሁ የቺ ሴክሬታሪ የዋይት ሃውስ ሴክሬታሪ ማን ነው የሚሏት ስትናገር ሲስፋየር ይላሉ። ሲስፋየር ድሮንስ ማንም ቢያለ እሺ ብለው ጸጥ አሉ። ትግራይ ገብተው ዝም አሉ። በሰላም ይፈታል አሉ። የት አለ የተፈታው? አይፈታም። ኢሳያስና አብይን ይዛ አብይ በየቦታው እየሄደ ያለው ምንድነው? ድሮን ልመና ነው። አሁን አልጄሪያ ሄደ አልተሳካም። ተርኪ እየሄደ ነው። ከእንደገና ዩናይትድ አረብ ኤምሬት እየሄደ ነው። ስለዚህ አደራ ብላለሁ መቼም በመላው ዓለም ያላችሁ የእውነተኛ ሂውመን በቃ እውነተኛ ሰብአዊነት የሚሰማችሁ በሰላማዊ ሰልፍ የተርኪንና የዩናይትድ አረብ ኤምሬትን ኤምባሲዎች ጸጥ እንዳትሉ አደራላለሁ። ዛሬ ደውዬ የነበረ ዩናይትድ አረብ ኤምሬት ኤምባሲና በአጋጣሚ 2 ኦፕሽን አላቸው። አንደኛው ኦፕሽን ያው ቪዛ ፓስፖርት ኢሹ ምናምን የሚል ነው። ሁለተኛው ደግሞ ዜጋ ሲቲዝን ከሆንክ ነው የዩኤ እና ምናልባት የዩኤ ሲቲዝን ለማናገር ስለፈለኩ የዩኤ ሲቲዝን የሚለውን ነካው ፕረስ 1 በኋላ ሴክሬታሪዋ አነሳች። ምንድነው አለችኝ። በቃ ጉዳዬ እኔ አምባሳደሩን ማናገር ነው። አምባሳደሩን አላቀርብም። ምንድነው ጉዳዩ? ኖ አምባሳደሩን ሳገኘው ነው ጉዳይን የምናገር። ምክንያቱም በየኤምባሲው በተለያየ ዓለም ያለ የዩናይትድ አረብ ኤምሬት ኤምባሲ፣ የተርኪ ኤምባሲ እነሱን እረፍትና ሰላም ማሳጣት ያስፈልጋል። እነሱ ናቸው ድሮን ሚሳይል እያመጡ ህዝባችንን የሚያስጨፈጭፉ እና እነሱ ራሳቸው ወንጀለኛ ናቸው። እና እነዚህ እኮ ናቸው እዛ ዩናይትድ ኔሽን ሴኩሪቲ ካውንስል በኋላ ላይ ደግሞ አንዳች ነገር እንዳይተላለፍ ኤኒ ሪዞሉሽን ፓስ እንዳያደርግ ሪጀክትም እንትን ተቃውሞ የሚያሰሙት እነዚህ ሀገሮች ናቸው። ስለዚህ በእነሱ ሚሳይል በእነሱ ጦር መሳሪያ ህፃን ልጅ ያልቃል፣ እናት ታልቃለች፣ ሀገር ህዝብ ይወድማል። 4 ኪሎ ያለው ልጅ ጉዳዩ አይደለም። አብይ ህፃን ሞት አይደለም የኢትዮጵያ ህዝብ ይሙት ብለዋል። ሚሊዮኖች ይሙቱ ብለዋል። ሚሊዮኖች ሞተው የኔ ስልጣን ይቀጥላል ብለዋል በንግግሩ። ሚሊዮኖች ሞተው የኔ ስልጣን ይቀጥላል። እንደዚህ ባለ ሰው እንደዚህ ያለ ጥንቃቄ ነው ወንድም ኢሳያስ። ኤርትራዊ ሁሉ ሊቢያ ባህር ውስጥ ገባ ብትሉት ኤርትራ ትቀጥላለች ነው የሚለው እኔ እስካለሁ። እና በጣም ጥንቃቄ ነው የሚጠይቀው። በጣም ጥንቃቄ ይጠይቃል። እኔ ከሂውመን አንግል ነው ማየው። I don't care about politics. Politics is the shit anyways. እኔ ሂውመን በቃ የሰው ልጅ ህይወት የሚባል ነገር አለ። እሱ ነው ኤክስፔንሲቭ፣ እሱ ነው ውድ፣ ብርቅ፣ ድንቅ፣ እሱ ነው ዋጋ የሚከፈልለት፣ እሱ ነው በእግዚአብሔር መልክ አምሳል የተፈጠረ። ስለዚህ እንደዚህ አይነት ምስቴክ እፈራለሁ። እኔ በትግራይ መከላከያ ሰራዊት 100% እተማመናለሁ። ፖለቲካል ዊንጉን ግን እፈራዋለሁ። ይቅርታ አድርጉልኝ። I'm sorry to say this, but I have to tell you I have to be honest with you guys. ፖለቲካ ዊንጉን እፈራለሁ። የፖለቲካ ዊንጉ ዲሲሽን የጦሩን እንትን ሊያደርግ ይችላል። I'm afraid. Anyways, wise decision expect አደርጋለሁ. It's my opinion. I don't care somebody's opinion. እና ስፔሻል ኢንፎ የአሜሪካ ማይክ ሃመር መጥተዋል አዲስ አበባ። ዶንት ኖ ምን እያወሩ እንደሆነ። ቀጥሎ እንግዲህ ወደ ትግራይ ተጉዘው ምን እንደሚሉ እናያለን፣ እንግዲህ እንሰማለን ማለት ነው። ሌላው ወደ ሌላ ነገር ሲሄድ የዳያስፖራ ክስ የሚባል ነገር አለ። የዳያስፖራ ክስ በዳያስፖራ ሆነው አብይን የሚቃወሙ ሰዎች ክስ እንመሰርትባቸዋለን ሲሉ ሰምቻለሁ። እና ቪዲዮን አይቼው በጣም ስላሳቀኝ
ለእናንተም ሼር ላድርጋችሁ። ይሄንን ያለው ሰው በጣም ነው የሚያስቃችሁና አንዳንድ ሰው መቼም ይገርማል። በጣም ነው የሚገርማችሁ እና ሰምቼው አይቼው በጣም ስለገረመኝ እንደው ባጫውተው ብዬ አሰብኩኝ። አይ ቲንክ እና አንድ ጊዜ ከታገዛችሁኝ በዳያስፖራ ያለው ነው የሚረብሽም ብለዋል እኚህ የፖለቲካ ሰው። እነሱንም ደግሞ ለህግና ለፍርድ እናቀርባለን። ባለፈው ጊዜ አንድ የደረሰኝ ቴክስት በኢንተርፖል ነው የምናስመጣህ ነው ያሉኝ እኔን። አሁን እስቲ ማን ይሙት እኔ በኢንተርፖል የሚያስመጡኝ? እኔ እንዲያው ጋቢ ልንሸልምህ እናስመጣሃለን የሚሉኝ ነው መሰለኝ። እና በኢንተርፖል እና እኔ በኢንተርፖል እናስመጣሃለን ምናምን። እነዚህ ሰዎች ምን አይነት እንደው ጭንቅላትስ የላቸውም እንዲያልኩ። በቃ አሁን እንደዚህ አይነት ሰው እውነት በኢንተርፖል አስመጣሃለሁ አይደለም እዚህ ድረስ ጋቢ ሊላክልኝ ይገባ ነበር። ሽመልስ አብዲሳ ጋቢ ሊልክልኝ ይገባ ነበር። አብይ አህመድ ጋቢ ሊልክልኝ እውነቱን ነግረህናል ብሎ ጋቢ ሊልክልን ሲገባ እነሱ በኢንተርፖል ወይ ጉድ! ድንቅ የማለ ግለሰቡ ምንድን ነው ያለን? እስቲ እናዳምጠው። በተለይ በትግርኛ ነው ግን ተረጉመዋለሁ። ንግግሩን ተረጉመዋለሁ። እስቲ መንሰይ ምሶም ኮይኑ ዝገብሮ ገበን ዝፍጽም ዘሎ ብፍላይ ዲያስፖራታት ብህግ ክንሓቶም አይንገድፎም። ዲያስፖራዎች አንተዋችሁም፣ ስፔሻሊ በዲያስፖራ ያላችሁ በህግ ነው የምንጠይቃችሁ አንተውም ብለዋል። ባይ ዘ ዌይ እኚህ ሰውዬ የትግራይ ብልጽግና ይሆን እኔ እኮ አንዴ ፋና የትግራይ ብልጽግና ብሎ እንዴት እንደሳኩ ልነግራችሁ አልችልም። እና የትግራይ ብልጽግና የሚባሉት 5 ናቸው። ከ5ቱ 1-2ቱ ሸሽተዋል። የት እንደሄዱ አይታወቅም። አንደኛው የት እንደገባ አይታወቅም። ማን ነው ሱል ነው ምናምን የሚባለው መነጽር የሚያደርግ አሁን ነው የት እንዳስገቡት አላውቅም። ቃል የተከተውት ይሆናል። በቃ ምንም አጠቅምም ብለው አንዱ ብቻ ነው የቀረው። ይሄ አሁን መከላከያ ሚኒስትር ብለው የሚጫወቱበት አብርሃም ማን አብርሃም የሚባለው እና በቃ እና የትግራይ ብልጽግና ብሎ በጣም እንዴት እንዳሳቁኝ ምድረ ነፈዝ ንፉዝ እና እሱም ብለውኝ በጣም ነው ያሳቁኝ። ኤኒዌይስ እና ኤኒዌይስ it's so funny በጣም ሌላው እንደው ዛሬ አንዳንድ ጉዳዮችን ከማየቴ በፊት አንድ እህታችን ስልክ ደውላለው ማን ነው አንድ ጋዜጠኛ ጋራ ንግግር ኢንተርቪው አድርጋ እህታችን ማራማዊት አይ ቲንክ አንዳንድ ጉዳዮች በስልክ ልካልኝ ነበረ። እስቲ መስመር ላይ ምን እንደገጠማት እሷን ላስገባና ሌላ ጉዳዮች አሉኝ ማነሳቸው አክቹአሊ እና እነሱን እናነሳለን። እና አንዲት እህታችን ታቋታላችሁ ማራማዊት እስቲ የሆነ ነገር ገጠመኝ ብላኝ ነበረ እና እሷም እንግዲህ ይሄ ሰውዬን ያስፈራራት ማን ያስፈራራት? እስቲ ቆይ ከሷ አንደበት እንስማ። ስልኩን ካነሳችልኝ እና በኢንተርፖል ያለኝ ግለሰብ በጣም ነው ያሳቀኝ። በኢንተርፖል ነው የምንጠይቃችሁ ያሉት። ሶ ፈኒ ቬሪ ፈኒ። ማርያማዊት እሺ፣ መስመር ላይ ላይቭ ፕሮግራም ነሽ፣ እንዴት ነሽ? እግዚአብሔር የተመሰገነ ይሁን። ዛሬ አንድ የሆነ ነገር ገጥሞኛል ብለሽ ነበርና ምናልባት በኢንተርፖል እናስመልስሻለን ያለ አካል አለ ወይንም ደግሞ እዚህ አንድ ፋና ብሮድካስቲንግ ላይ ዲያስፖራውን በህግ እንጠይቃለን የሚል አካል ነበረ። እንደዛ አይነት ነገሮች ነበሩና አንቺ የገጠመሽ ምንድነው ብዬ ነው። አዎ ማለት ያው በየቦታው አሉ ተበታትነው እነሱ የሚሰሩት they have different agents, different ማሊያ ነው የሚለብሱትና I think የዛው ክለብ አባል የሆነ ጉዳይ ነው የገጠመኝ የሚመስለኝ። ምንድነው ምንድነው የገጠመሽ? አይ እኔ አሁን መሰለህ ጀነራሊ ማለት የምፈልገው ኤኒባዲ ስለ ትግራይ ወጥቶ የሚናገር አሁን ምድራችን ላይ ያለውን ነገር አኪዩዝ የሚያደርግ
በተለይ ደግሞ አሁን ትልቁ ታርጌት ተደርጎ ያለው አማራውና ትግራይ ነው አይደለም? በአማራውና በትግራይ መካከል ሰላም ይሁን፣ ትግራይ አይሙት፣ አማራ አይሙት ብሎ ከተናገረ የሆነ ሰው ወዲያው ሌብል ተደርጎ ከሆነ ነገር ጋር መያያዝ አለበት። this is the campaign እየተጠቀሙት ያሉት ካምፔን ይሄ ነው። መፍጠር የፈለኩትም እሱን ነው። ያንን አዌርነስ ነው። በቃ ኤኒባዲ ስለ ፍትህ ወጥቶ የሚናገረውን ሸራፍ ለማድረግ አፋችንን ለማዘጋት ካራክተር አሳሲኔት ማድረግ አለባቸው፣ ሌብል ማድረግ አለባቸው። ትሬት ያደርጉናል። በቃ አይደል የሚሰራውን ስራ ለማስቆም እና ለማበላሸት። እንደምታውቀው እኔ እንኳን ብዙ ፖለቲካ ውስጥ አልነበርኩም፣ ኢትዮጵያ ውስጥም ስላልነበርኩ አላውቅም። አሁን ግን እሰማለሁ ከሆነ በኋላ ልደቱን እንዴት አድርገው ዲስትሮይ እንዳደረጉት ኤፌክቲቭሊ ወጥቶ እንኳን እንዳይሰራ የውሸት ካምፔን እንዴት እንዳደረጉበትና this is the practice for years and years and years ሲጠቀሙበት የኖሩት ገባ። የሆነን ሰው as a group ካምፔን አድርገው የሆነ ሌብል እያደረጉ ዲስትሮይ ማድረግ ነው። ግን የሚገጠመኝ እንደሱ ነው። እና ዛሬ እንደውም ሰምተህ ከሆነ እነ ፕሮፌሰር እስኪያቅታቸውን ሁሉ ያው ቲኤምኤች በሚሊዮነር ሆኗል። አሁን ሰምተህ ከሆነ ዛሬ ኒውስ አድርኖ ቪዲዮውን ካልሰማ ይሆናል ከቲኤምኤች ገንዘብ ተከፈሉ ተብለው እነ ኤርሚያስ ለገሰ፣ ፕሮፌሰር እስኪያቅታቸው ማነው ደግሞ ያኛው አንዱ አለ ፕሮፌሰር አውስትራሊያ የሚኖር ጸጋዬ አራርሳ ቲኤምኤች ማነው እነ ጸጋዬ አራርሳ ሁሉ ቲኤምኤች 50 ሺህ ብር እንደሰጣቸው ሁሉ ተደርጎ ወጥቷል። ሆነ ብለው ይሄንን የሚያደርጉት ለምንድን ነው? ስለኔ ይመልስላል። ሃይሊ ኢንፍሉዌንሻል የሆኑ ሰዎች ካሉ በትግራይ ሳይድ የሆኑ ወይም ኒውትራል የሆነ ነገር የሚናገሩ ይሄ የዘር ጭፍጨፋን የሚቃወሙ ጦርነቱን የሚያወግዙ ሰዎች ካሉ በቃ they have to do something ስማቸውን በማጥፋት በቃ ካራክተራቸውን አሳሲኔት በማድረግ ወይ ትሬትን በማድረግ they will go after those people። እንደ አጋጣሚ ሆኖ ደግሞ እኔ እንኳን በእነሱ ላይ ልሆን አልችልም፣ እዛ ልደርስም አልችልም። የእነሱን ጠብታ ነገር ውስጥ የለውም ማለት እነዚህ ትላልቅ ሃይሊ ኢንፍሉዌንሻል የሆኑ ሰዎች ናቸው። ኮምፔር ቱ ደም ኖበዲ። ግን እንደ አጋጣሚ እዛ እነዛ መርከቦች የሚተላልፉበት ጋር ተገኘው መሰለኝ እና የሆነ ሰው ደውሎ ቴክስት አድርጎ ትሬት አደረገኝ። ምንድነው ማድረግ የፈለኩት? እናንተ የምናውቀው መጽሐፍ ቅዱስ ይላል ለሰነፍ እንደ ስንፍናው መልስለት ለራሱ ጠቢብ የሆነ እንዳይመስለው ይላል እግዚአብሔር ቃል። የምትንቃቸው ነገሮች አሉ ገባ። ለሰነፍ እንደ ስንፍናው አትመልስለት ለራሱ ጠቢብ የሆነ እንዳይመስለውም ይላል። ወረድ ብሎ ደግሞ ለሰነፍ እንደ ስንፍናው መልስለት ለራሱ ጠቢብ የሆነ እንዳይመስለው። I could have ignored it፣ ግን ኢግኖር ባረገው ጠቢብ የሆነ ነው የሚመስለው ይሄ ሰው። እንደገና ደግሞ ልክ እኔን ኢንቲሚዴት እንዳደረገ ሌሎቹንም ኢንቲሚዴት እንዳያደርግ። ለምሳሌ አሁን በእነዚህ በነጸጋዬ አራርሳ በነ ኤርሚያስ የወጣው እንኳን ምን ያህል ፌክ እንደሆነ ህዝቡ እንዲገነዘብ እኔን እንኳን ሳልቀር ጽዋው ደርሶኛል። ከኔ ጋር ምንም ግንኙነት የሌላቸው ቤተሰቦቼ I have nothing ቤተሰቦቼ ልበላቸው ያው በዝጋ ስለሚስታመዱኝ እንጂ ከኔ ጋር ምንም ግንኙነት የሌላቸው ኮሚኒኬት እንኳን የማላረጋቸውን ቤተሰቦቼ ባለጠጋ የሆኑ ዘርፈው ያው አሁን ያለው እነሱ ገንዘብ ዘረፈ የሚሉት አለ አይደለ? እኔ I don't know በጣም ትግራይ ውስጥ አሉ የሚባሉ ሰዎች ዘረፉ የሚባለው ገንዘብ ኢቨን ፕላኔት እርዝ ላይ ያለው ገንዘብ ሁሉ ቢሰበሰብ I don't think እነሱ ካለው ገንዘብ ጋር የሚወዳደር በቃ የሆነ ሀብታም ነገሮች ናቸው አይደለም? ቲፒኤልኤፍ ዘረፈ ነው የሚባል እና ልክ አለ አይደል? እኔም የዛ ገንዘብ ተጠቃሚ እንደሆንኩ ቤተሰቦቼም እንደዛ እንደሆኑ ዲቴል የሆነ ሪሰርች ስለኔ ተደርጎ እና ያ ሲገጥመኝ ይህን ነገር ኤክስፖዝ ማድረግ አለብኝ። ምክንያቱም ይህንን የሚለው ለኔ ይህንን ያለኝ ሰው ትልቅ ሚዲያ የያዙ ሰዎች ናቸው። በቀን ውስጥ 200 እና 250 ሺህ ሰው የሚያቸው ሰዎች ናቸው። እሺ ወደ እንትኑ እንምጣ። ምንድነው ያለሽ? ወደሚለው እንምጣ። ምንድነው ያለሽ? ዲቴሉን ስኳልኩ ዲቴሉ አሁን ስለማይጠቅም የተነገረኝ እኔም ሆነ ቤተሰቦቼ የዘረፍነው ገንዘብ እንዳለ እኔ የቲፒኤልኤፍ ኤጀንት እንደሆንኩ የቲፒኤልኤፍ ኤጀንት የቲፒኤልኤፍ አሽከር እንደሆንኩ እና የቤተሰቦቼን ስም ዝርዝር ጽፎ የቤተሰብ ከሌ ብሎ ቤተሰቦቼ የሆነ ገንዘብ ከቲፒኤልኤፍ የተቀበሉት እንዳለ እኔ ራሴ የምሰራበት ቦታ አይደንቲቲን ቀይሬ እንደምሰራ የቲፒኤልኤፍ ኤጀንት ሆኜ እያለ ግን አይደንቲቲን ቀይሬ እንደምሰራ እና የሆነ ትሬት የሞላበት ማስፈራራት ያለበት ቴክስት ነው የደረሰኝ ዛሬ። ምንም በቃ በእርግጥ ያው እምልሽ የማይናከስ ውሻ ጩኸት ያበዛል ይባላል እና እውነት ነው። ምንም የነሱ ትሬት ምንም አይበግርሽም። ለማንኛውም የጀመርሽውን ነገር አጥብቀሽ አጠናክረሽ መቀጠል አለብሽ።
ኤድመንድ ይችልበልና አይነው ፕሮግራም አልጨርስ ዋናው እኔ እንድናገር ያደረገኝ ፍርሃትም አይደለም ድንጋጤም አይደለም እንደነዚህ አይነት ሰዎች ኤክስፖዝ መደረግ አለባቸው ትልቅ ሚዲያ ይዘው ጥላቻ ሲዘሩ ይኖሩት ትልቅ ሚዲያ ይዘው ህዝብ ከህዝብ ጋር ሲያጋጩ ይኖሩት ዝናን ያተረፉት ጥላቻን በመናገር ነው ዝናን ያተረፉት ዘር ጭፍጨፋን በማወጅ ነው እና ልክ እነሱ በገንዘብ ተጨማልቀው በደም ተጨማልቀው ስለ ፍትህ የሚናገሩትን ግን የነሱን ካራክተር ለነሱ እየሰጡ ማሸማቀቅ ነው እና እኔ ለፍትህ ወጥቶ የሚናገር ሰው በሙሉ በእነዚህ ኢንቲሚዴት እንዳይሆን በእነዚህ ንግግር ሰዎች እንዳይቆም በትግራይና በአማራ መካከል ያለው የተጀመረው የእርቅ የሰላምና የምህረት ሪሌሽንሽፕ እንዲቀጥል ለትግራይ ህዝብ ደግሞ ሁላችን እንድንጮህ በዚህ ኢንቲሚዴት እንዳንሆን በዚህ እንዳንደነግጥ ይህንን ነው ማስተላለፍ የምፈልገው። ቴንክ ዩ ማርያማዊት አመሰግናለሁ በጣም እኔ አንዳንድ ጊዜ በማስፈራራት አንዳንድ ሰው እኔ በጣም ነው የሚያስቀኝ እንደው በማስፈራራት እንደው እኔ ሰው አይደለም በእውኔ በህልሜም እንዲያስፈራራኝ አልፈቅድም በህልሜ ማለት ነው በህልሜ ሰው መጥቶ እንዲያስፈራራኝ አልፈቅድም እውነቴን ነው የምነግራችሁ በህልሜ ሰው ሊያስፈራራኝ እንኳን ቢያስብ ልበሳጭ እችላለሁ ተውት በእውኔ በህልሜ እና ቢሆነ እኛ በጣም ትልቅ ሰዎች ነን ስለዚህ እንደዚህ በማስፈራራት ምናምን ረም ታስፈራራኝ ፍራኝ እንጂ ልፈራ አይገባም ምንፈራው አንድ ብቸኛ አለ እግዚአብሔር አብ እግዚአብሔር ወልድ እግዚአብሔር መንፈስ ቅዱስ አንድ አምላክ 4 ነጥብ ፒሪየድ እና ስራችንን እንቀጥላለን ሁላችንም አጠናክረን እንቀጥላለን በዚህ አጋጣሚ በቲክቶክ ላይክ እንትን ሼር ያደረጋችሁልኝ በጣም ሳይው ነበረ በጣም ነው ደስ ያለኝ እና ሳይው ነበረ ብዙዎቻችሁ ሼር እያደረጋችሁ ያዳመጠኝን ህዝብ ብዛት ሳይ ነበረ አንድ አስተያየቶቹን የተወሰነ ቪዲዮቹን አይቻለሁ እስቲ ኦኬ እሺ ወደሽ ይሄኛውን 95900 ሰው ከያይቶለት ቶታል ሁለተኛው ጦርነት 101100 ሰው አይቶታል ሚስጥሩ ሲገለጥ 592900 ከያይቶታል which means almost ከhalf million በላይ ነው በሚቀጥሉ 3-4 ቀናት 1 ሚሊዮን ሰው እንዲያዩ ተስፋ አደርጋለሁ እሺ ለኢትዮጵያ መከላከያ ሰራዊት የተላከ መልእክት 134500 ከያይቶታል ሌላስ what else ወደዚህ እንምጣ እሺ ይሄኛው በትግራይ ኤር ስትራይክ ጉዳይ 251100 አይቶታል የባለስልጣኖች ድብቅ አጀንዳን 458200 ሰው አይቶታል ይሄኛውን የአብይ አህመድ የስልጣን ፍጻሜ 5101 ሰው አይቶታል ጦርነቱ 212700 ከያይቶታል ይሄን ሰምተዋል 42000.3 ከያይቶታል ስለዚህ ወደ 1 ሚሊዮን መጠጋት አለበት እያንዳንዱ እና ላይክ አርጓቸው መልእክቱ አጭር ስለሆነ ለሀገራችን ህዝብ እየደረሰው ስላለ ብዙ አስተያየቶች ስፔሻሊ ከሚሊተሪው አይቻለው አንዳንድ የሚሊተሪ ሰዎች እነዚህ ምንድነው ሪፐብሊካን ጋርድ የሚባሉት ሰምተናል መልእክትህን ብለው የሰጡኝና ቪዲዮ አይቻል ዋናው የፈለኩት ለሚሊተሪው መልእክቴ እንዲደርስ ነው ደርሷል ሁሉም ሙሉ በሙሉ ሚሊተሪው በሙሉ መልእክቴ እንዲያዳምጠው ስለምፈልግ ሙሉ ለሙሉ የኢትዮጵያ ህዝብ እንዲሰማኝ ስለምፈልግ 1 ሚሊዮን ምንም አይደለም 1 ሚሊዮን ደረሰ ይባል ብዙ አይደለም መቀጠል መቻል አለበት ወደፊት እንግዲህ እኔና እናንተ ተባብረን ወደ ቴሌቪዥን ደግሞ ስንመጣ አምናለሁ ብዙ ሚሊዮኖች ይሰሙናል ብለን ብዙ ሚሊዮኖች ምክንያቱም መስማት አለባቸው ለመዳን ነው የምትሰማው ስትሰማ ትወጣለህ በቃ ታመልጣለህ ፖለቲከኞች በአንተ ላይ የሚቆምሩብህ የሚጫወቱብህ የሚቀልዱብህ እንዳይሆኑ ታደርጋለህ ባለፈው ለአማራ እህት ወንድሞቼ እንደዛ ነው የሆነው እናገኘው ተሻገር እነ ተመስገን ጥሩነ እነ ደጉ ሲቀልዱባቸው በፊት አልሰሙኝም ነበር አሁን ያዳምጡኛል በደንብ ነው የሚያዳምጡ እንደቀለዱባቸው ያውቃሉ አማራ ክልል መሪ እንደሌላቸው ያውቃሉ ግን የላችሁም ብዬ እኔ ነግሬያቸው ነበር እና አሁን የተለያየ ጥላቻ እንዳይነዛ እንዳይዘራ ጥንቃቄ እንዲደረግ በጣም በዚህ አጋጣሚ እኔ ላሳስብ ፈልጋለሁ በጣም አሁን ባለፈው ጊዜ አንድ ፖለቲከኛ አይደለም ጋዜጠኛ ይቅርታ አንድ ነገር ሲናገር ሰማሁት ወደ ገጠር ወርጄ አለ የአማራ ጋዜጠኛ ነው እና ወደ ገጠር ወርጄ ስሰማ አለ ህዝቡ እያለ ያለው የቀድሞዎቹ ይሻሉናል ወደ ቀድሞ መልሱን ይላሉ አለ ምክንያቱም አትሊስት ሰላም ነበር ሲል ሰማሁና
በአጋጣሚ እንዲያውም የኔ ያው ውሸት የለም እኔ ጋራ በማስረጃና በመረጃ ነው የምናወራው። ድምጹን ላሰማችሁ ታውቁታላችሁ። ጎበዜ ሲሳይ ይባላል። እሱ ነው እንግዲህ የአማራ ጋዜጠኛ ነው። ወደ ገጠር ወርጄ ሳናግር አለ ገበሬው ምን እንደሚለው ስሙ። እንግዲህ የሚል ወጣትም ገጥሞኛል። ዛሬ አንዳንድ ወጣቶች በየቦታው እንደውም ይምጡ እነዚህ ሰዎች እንደውም ይለፉ እና እዛው 4 ኪሎ ገብተው ጉዱን ባየ ነው ብሎ የሚል ወጣትም ገጥሞኛል። አንድ ብቻ አይደለም ብዙ ወጣቶች ለምን ያሳዳችሁ ነበር። በጣም ብዙ ነገር ሲል ነበር መንግስት ታውቁታላችሁ። እሱ ሲል የነበረው መቼም አሁን ምርገማ አስፈላጊ አይደለም። በዚያ ያኮረፈ ወጣት አለ። ሁለተኛ እንደኛ ደግሞ ህዝቡ ራሱ ወለጋ የሚሞተውን ቤኒሻንጉል ጉሙዝ የሚሞተውን ደቡብ ክልል የሚሞተውን በሙሉ በነገራችን ላይ ቋጥሯል። እሱን በደንብ አድርጎ መረጃ አለው። እሱን ስለሚያቅ አይ በቃ ይሄ አሁን ያለው መንግስት ወይም ደግሞ አሁን ያለው አመራር በፍጹም ሊመጥነን የሚችል አይደለም። ስለዚህ እነዚህ ሰዎች ሄደው በቃ ሊያጸዱት ይገባል ብሎ የሚያመሰዋል ከአርሶ አደር ራሱ። ስለዚህ ይሄ የነዚህ ሁሉ ድምር ውጤት ምንድነው የሚሆነው? መንግስትን ወደ አለመደገፍ ገብቷል። ትክክል ነው። እነዚህ ሰዎች መጥተው እንደውም ያጽዱትና ከዛ በኋላ እንደውም እንደ ድሮ ሰላም መሆን እንፈልጋለን የሚል አርሶ አደር ነው ያለው። ወደንም ጠላንም ህወሓት በነበረበት ወቅት ቢያንስ የወሎ ገበሬ ያን ያህል አልተጎዳ ማለት በጸጥታ ጉዳይ ወለጋ ያለው አማራ ምንም አይሆንም ነበር በዛ ነው። ስለዚህ ምንድነው የድሮውን ሰላም ነው የሚፈልጉ። ስለዚህ እነዚህ ሰዎች ይምጡና ይሄ በነገራችን ላይ እንደ ኦሮሞ መንግስት አድርገው ነው የሚያስቡት። ይሄ ሁሉንም ኢትዮጵያዊ ነው ብለው ወይም ደግሞ ሁላችንም ያቀፈ ወይም ደግሞ የሁላችንም ያዋጣ ነው አንድ የስልጣን አካል ነው ብሎ አያምኑ። ዋሸው ወይ የጨለማ ዘመን ሲባል አልነበር እንዴ? የድሮ ይሻለናል አለ የአማራ ህዝብ ድሮ በሰላም እንወጣና እንገባ። ይሄው የዘገበው የአማራ ጋዜጠኛ ሲሳይ ጎበዝ የሚባል ሰው። እኔ አይደለሁም የዘገብኩት። ይሄ ግለሰብ እንደዘገበው የአማራ ገበሬ በሰላም ወተን ምናርስበት ድሮ በሰላም ነበርን። በሰላም ወተን እንገባ ነበር። ወጣቱ ሁሉ ልቀቁት፣ የትግራይ መከላከያ ሰራዊት አንድ መፍትሄ ያምጣልን አለ። ዋሸው ወይ የጨለማ ዘመን ነው ሲባል አልነበር እንዴ? የጨለማ ዘመን ነው ሲባል ነበር። እንደዚህ ናቸው እንደዛ ናቸው ሲባል እውነት እየወጣን እውነት እናንተን እያደር ነው የሚባለው ሀቅ ነው። ይሄንን ያልነውኛ መጀመሪያም ህዝባችን እንዲያዳምጠን ስንናገር ፕሮፓጋንዳ አልነበረም፣ ሚዲያ አልነበረም፣ ካድሬ ስለሆነ ሀቁን ነው። የህዝብ ድምጽ ስለሆነ ነው። ህዝቡ የሚፈልገው ሰላም ነው። በቀድሞ ጊዜ ሰላም አልተነፈገም። የጨለማ ዘመን ነው፣ ወያኔ እንዲህ ነው፣ ወያኔ ያሉት ፖለቲከኞች ናቸው፣ የኢሳት ፕሮግራም አዘጋጆች ናቸው። ሀቁ መሬት ላይ ያለው ሌላ ነው። አሁን ግን ውሎ አድሮ መጣ ሀቁ ሌላ ሀቅ አሰማሃለሁ። ምንም ከራሱ እኔ ከሌላ አይደለም፣ ራሱ ህዝቡ ምን እያለ ነው እናዳምጥ። ሁለተኛውን ሌላው ምስክርነት ላስደምጥህ ነው። ሌላ ምስክርነት ላስደምጣችሁ ነው። ምክንያቱም እውነትን ማወቅና እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ያወጣችኋል። ስለዚህ ሰው አርነት መውጣት አለበት፣ እውነቱን ደግሞ ማወቅ አለበት። እሺ የወንድማችንን አንድ ጊዜ ላሰማችሁ ምን እንደሚሉ እናዳምጥ። የድሮ ይሻለናል ተጀመረ፣ ሰላም ይሻለናል ብዬ ነበር። ቀጥሎ ወንድማችን እና ደሴ ያደረ ነው። ከደሴ ነው እንደገና ተመልሼ ዛሬ ወደ አዲስ አበባ እየገባን ያለ ነው ማለት ነው። የአማራ ተወላጅ የሆነ መታወቂያ ያለው በተለይ የወሎ ምድር ተብሎ የሆነ ከባሱ ውስጥ ላይ አንድ እንኳን የአማራ ተወላጅ መታወቂያ ያለው ሰው ካለ ሁሉም ነው የሚመለሰው። አሁን ለምሳሌ ከኛ የገጠመን ያለ ተማሪ 41 ተማሪ ያለን 41 ተማሪም
መታወቂያ እያሳየን የዩኒቨርሲቲ ተማሪ መሆናችንን እናሳውቅ እየተባለ የዩኒቨርሲቲ ተማሪም ቢሆን በቃ አንድ የአማራ ተወላጅ መታወቂያ ስላለ አስገቡም ተብሎ ነው የተመለሰው። የደቡብ ወሎና የሰሜን ወሎ መታወቂያ ያለው ጭራሹን በማለት በመጥፎ አነጋገር ነው የመለሷቸው ማለት ነው። እኛን እዚህ ነው የጣለው ኢንፎርሜሽኑ ከዛ ስለተናገራቸው ሹፌሮቹ እኛን እዚህ ነው ያወረደ። እኔ የመጣሁት ከፍላይ ገረገራ መጨረሻ የሚባለው ቦታ ተነስቼ ተደማመጠን እንዴ ከደሴ ነው። አንድ የአማራ ክልል መታወቂያ ካለ ባሱ ሁሉ ይመለሳል። ዋሸው ወይኔ አብይ አህመድ ይዞልህ የመጣው ስርዓት ይሄ ነው። 4 ነጥብ። ባስ ውስጥ አንድ የአማራ መታወቂያ ከያዝክ ባሱ ሁሉ ትመለሳለህ። ዋሸው ወይኔ የሚጠቅማችሁን የሚበጃችሁን መናገረው መጀመሪያ መስሏችሁ ነው። ዛሬ ግን እኔ መናገረውን ትግራይ ክልል ብትሄድ ይናገረዋል፣ አማራ ክልል ብትሄድ ይናገረዋል፣ ኦሮሚያ ክልል ብትሄድ ይናገረዋል፣ ሶማሌ ክልል ብትሄድ ይናገረዋል፣ አፋር ክልል ብትሄድ ይናገረዋል። በፊት በአብይ ተሸውደህ ነበር። አብይ ያልሸወደው አልነበረም። ልክ እንደ እርካብና መንበር ገጽ 39። አሁን ግን ባነነ ህዝብ ባነነ። ለዛ ነው ሰው እንዲባንን ነው እኔ ከመልእክቶቼ ሁሉ ጊዜ በኋላ ሰብስክራይብ አርጉት፣ ላይክ አርጉት፣ ሼር አርጉት እምለው። አሁን እኔ በዚህ በቲክቶክም በጣም ብዙ ሰዎች አይናቸው እየተገለጠ ነው፣ እየተከፈተ በፖለቲከኞች ሴራ፣ በፖለቲከኞች ቁማር እየተታለሉ እየተበሉ እንደሆነ አሁንም እኔ ለአማራው ህዝቤ ገበሬው ምናምኑ ያው ተዋጋ ሲሉ እምቢበል ሊያስበሉ ነው። አንተ የሚደርስብህ የምትበላው ምንም ነገር የለም። እርሻህ ላይ፣ ከተማህ ላይ፣ እቤት ላይ ተዋጋ ብለው ሲያወጡክ ለራሳቸው ፖለቲካ፣ ለራሳቸው ስልጣን፣ ለራሳቸው ወንበር። ስለዚህ እኔ ለአማራ ገበሬ መሬትህን ረስ፣ ዝም ብለው ውጊያ ብለህ እንዳትሄድ። ምክንያቱም አማራ ክልል ገበሬ እየጠፋ ነው፣ የሚያርስልን እየጠፋ ነው፣ ነዶ የሚሰበስብ እየጠፋ ነው። ነገ ጧት ችግር ውስጥ ነው የምናልቀው። ነገ ጧት የሚዘራ ብቻ አይደለም የሚታጨድ እህል ስናጣ ህዝባችን፣ አማራው ህዝባችን በረሃብ ነው የሚሞተው፣ በረሃብ ነው የሚያልቀው። ስለዚህ ሚሊሻዎቻችንን መጠበቅ አለብን፣ ገበሬዎቻችንን መጠበቅ አለብን፣ የአማራ እህት ወንድሞቻችንን መጠበቅ አለብን። ተዋጋ ሲሉ እረፍ፣ እምቢ በል፣ አይመለከተኝም። አብይን የጀመረው አብይ ጨርሰው በል። አብይ ነው ትግራይን ያስራበው፣ አብይ ነው መድኃኒት የከለከለው፣ አብይ ነው መብራት የዘጋው፣ አብይ ነው ባንኩን የዘጋው። ከአብይ ጋር ይጨርሱ በል። 4 ነጥብ። የትግራይ መከላከያ ሰራዊት ከአብይ ጋር ይጨርሳል ማለት ነው። ከአብይና ከኢሳያስ ጋር ይጨርሳል። ለአማራው ገበሬ፣ ለአማራው ወጣት፣ ለአማራው ሚሊሻ ጦርነቱ አይመለከትም። እንለፍ ካሉ ቀይ ምንጣፍ አንጥፈህ እንደ ባህላቸው ፈንድሻ ረጭተህ በቃ ይሄው መንገዱ ብሎ ማሰናበት። 4 ነጥብ። እንደዛ ነው ማድረግ። ጦርነት ውስጥ እንዳትገባ፣ እንዳይማግዱ ጥይት መጨረሻ ነው የሚያደርጉ። ስለዚህ አማራ ገበሬ መሬትህን፣ ቤትህን፣ ህይወትህን፣ ኑሮህን ጥለህ ደግሞ ከተማን አትልቅ፣ አትሸሽ፣ ሌባው እንዳይዘርፍህ። እዛ ጋራ አማራ ክልል ስንት የተደራጀ ሌባ አለ። ሌላ ጊዜ ቪዲዮን አሳያችኋለሁ፣ በትክክል ቪዲዮን አሳያችኋለሁ። አማራ ክልል የተደራጀው ሌባ መጡላችሁ እያሉ እነሱ ቤት ሲለቁ እየገባ የሚዘርፍ በሌላ ቪዲዮ ላይ እመጣልበታለሁ። እሱ ግን የአማራ ህዝባችን ወገናችን በዚህ አጋጣሚ መልእክት ማስተላለፍ የምፈልገው በማያገባ ጦርነት ውስጥ ገብተህ ህይወትህንም አካልህንም ባታጣጥሩ ነው። ጦርነቱን የከፈተው አብይ ትግራይ ላይ ነው። የትግራይ ደግሞ መከላከያ በቂ ሰራዊት አለው፣ ያነጋግሩት። አንተ መሃል ላይ ገብተህ በርገር ወይ ስቴክ እንዳትሆን ብዬ ነው፣ ምክሬ ነው። ይህንንም ካልሰማህ ነገ ትሰማለህ። ልክ አሁን ትናንት የነገርኩህን ዛሬ ሰምተህ የኔን ቃል እናንተ ትደግሙታላችሁ። ዛሬ የምልህን ካልሰማህ
ነገ ደግሞ ትደግመዋለህ ማለት። ስለዚህ ህዝባችን ህብረተሰባችን እንዲነቃ አስፈላጊውን ጥንቃቄ ለማድረግ ያክል ይጠቅማል ይረዳል ይምለውን ነው በዚህ አጋጣሚ ማስተላለፍ የምፈልገው እያስተላለፍኩ ያለውትም እሱን። ሶማሊያ ለሶማሌ ለምሳሌ አንድ ትግራይ ውስጥ ያለ አንድ የሶማሌ ተወላጅ እንዲያውም በቋንቋቸው እንዲገባቸው አድርጎ ያስተላለፈውን መልእክት እንደው ትንሽ ሃይላይቷን ብቅ አድርጌ ብጋብዛችሁ በጣም ደስ ይለኛል። የሱን መልእክቱ በሶማሌኛ ነው በአማርኛም ይተረጉመዋል። በጣም ድንቅ መልእክት ነው። እስቲ አንዴን አዳምጠነው እንመለስ። مسودنا إنه باتري يا فرحان سومالي أودن واد مكسنتين أودايشي يو سلطان كي أودن يا واد مكسنتين واحد سميسن وما غلي وانا رجني يا إيالكي إني مسودنا إنه باتري يا فرحان بان نقدانيا يا سومالي أباتوش የሶማሊ የጎሳ መሪዎች እናንተ ባደረጋችሁት ወደ ትግራይ ልጆቻችንን አንልክም፣ ወደ ትግራይ ጥይት አንልክም፣ ጥይት አንተኩስም በማለታችሁ እኔ በእናንተ በጣም ኮርቻለሁ ነው ያልኩት። ሶማሊ ኦርደን ቴንክ ዩ ወንድማችን፣ ሰማችሁት አይደለ? የሶማሌ ተወላጅ ነው። በጣም በበቂ ሁኔታ ነው መልእክቱን ያስተላለፈው። እንግዲህ ሶማሌዎች ባይ ዘ ዌይ በዚህ አጋጣሚ አፋርን ማመስገን ፈልጋለሁ፣ ሶማሌ ክልል ማመስገን ፈልጋለሁ፣ ሲዳማ ክልል ማመስገን ፈልጋለሁ። አፋር ክልል ከዚህ በኋላ ለአብይ አንዋጋም እያሉ ነው። በጣም ጥሩ ማስተዋል ነው የሚመስለኝ እኔ። ምክንያቱም አብይ አህመድ ገብቶታል ሰው ሁሉ ለስልጣኑ ለወንበሩ ሊያስጨርሰው እንደሆነ። ስለዚህ የአፋር ዊንጉ አልዋጋም ማለት ጀምሯል እና አንድ የአፋር ፌዴራሊስት ዳያስፖራ ኮኦርዲኔተር የጻፈውን በትዊተር ገጹ ያጋራውን ባነበላችሁ በጣም ነው ደስ የሚለኝ። ስለዚህ አፋርም ትልቅ ብስለት ነው። ለአብይ ተዋግተህ ምን በወጣህ? እስቲ እናዳምጠው እናንብበው። ይሄ የአፋር ፌዴራሊስት ዳያስፖራ coordinator የጻፈውና an increasing numbers of the Afar in the zone 2 region of Afar are resisting Abiy Ahmed by refusing to join his force on the war on Tigray. As a result, Abiy Ahmed has cut off aid as well as access to water and electricity. All the aid was stopped at the Sardo highway. ምንድን ነው የሚለው በአጭር ቃል ትርጉሙን ለመረዳት የአፋር ክልል አብይ አህመድ ያቀረበለትን የጦርነት ጥሪ ተቀላቅሎ ትግራይን አልወጋም ስላለ አብይ አህመድ እርዳታውን አቋርጦበታል። የውሃና የኤሌክትሪክ አገልግሎቱን ቆርጦበታል። እንዲሁም በሃይዌስ ሰርዶ የሚባል ሃይዌይ ላይ ደግሞ የእርዳታ መኪናዎች እንዲቆሙ ተደርገዋል። ለምን ሲባል አፋር ለአብይ አህመድ ስልጣን አልሞትም ስላለ ማለት ነው። ይህንን አጋርቶናል። ጥሩ ነው። አፋር ህዝባችን እየነቃችሁ ስላለ ወደ ትክክለኛው መስመር ወደ እውነተኛው ትክክለኛው መስመር እየገባችሁ ስላለ በዚህ አጋጣሚ የአፋር ኃይሎች ሳናመሰግናችሁ አናልፍም። በጣም ጥሩ ነው። በሲዳማም በኩል ተመሳሳይ ነገር አይቻለው። ለአብይ አንዋጋም የሚል አሁን በደቡብ ክልልም ለአብይ አንዋጋም፣ የምንዋጋው ለአብይ ነው፣ ለኦህዴድ ስልጣን ነው። ስለዚህ ኦህዴድ ከፈለገ ራሱ ሄዶ ይዋጋ፣ አብይ ከፈለገ ራሱ ሄዶ ይዋጋ እያሉ ነው። በተመሳሳይ ከሻቢያ እጠብቃለሁ ለኢሳያስ አልዋጋም የሚል የሻቢያ ወጣት በዚህ አጋጣሚ ይበዛል ይጨምራል የሚል ግምት አለኝ። ከዚህ ከኢትዮጵያ እየተማረ በዚህ በኤርትራም ያለው ሰራዊት አልዋጋም ማለት ይጀምራል። ወደ ልቡ ይመለሳል። ጦርነት በቃኝ አልዋጋም። ለኢሳያስ አፈወርቄ ተጨማሪ ስልጣኑ ላይ ጃጅቷል፣ አርጅቷል። ስልጣኑ ላይ ልክ በቃ እንደ ሰፈር ውስጥ እንደተጣመመ ጣሳ ስልጣኑ ላይ እንደዛ ሆኗል። ከዚህ በኋላ ለኢሳያስ ወንበር ብሎ የሚሞት የኤርትራዊ ወታደር መኖር የለበትም ብሎ የኤርትራም ወታደር እምቢ ይላል ብዬ ተስፋ አደርጋለሁ። መማር አለበት
ከዚህ ኢትዮጵያ ውስጥ ካሉ ከተለያየ ንቅናቄና ከተለያየ እንቅስቃሴ ይሄ ይሆናል ብዬ በሚገባ አምናለሁ። ይሄ ነገር ተጠናክሮ መቀጠል መቻል አለበት። በዚህ አጋጣሚ ሳላነሳው ደግሞ ማላልፈው አንዳንድ የፌስቡክ የጥላቻ ንግግሮች አሉ። በጣም ያሳዝነኛል። ስህተት ነው። አንዳንዶቻችሁ እሱን በመለጠፍና በማራገባት ተተባበሩ ጥሩ ነው። የትግራይ ተወላጅ ሆናችሁ በሌሎች ግለሰቦች የጥላቻ ነገር ሲነዛ እያመጣችሁ መለጣጠፍ I don't think it's not useful። ምንም አይጠቅመንም። እናውቀዋለን። አሜኒ ነው። እንደ መረጃ ልንይዘው እንችላለን። ግን አንፈልገውም። እንደው በቃ ያንን ማጋጋል አንፈልገውም። አይቻለው የተለያየ ጽሁፎች አይቻለው። አንዳንድ ጊዜ ያ 100 ሰው ከተሰበሰበ ከ100 አንዱ ሰይጣን ነው ማወቅ አለብህ። ስለዚህ 100 ሰው ሁሉ እንትን እንዳይመስላችሁ እና አይቻለው። ለምሳሌ ይሄ የተለመደ ነው እና የነሱን ባናራግብላቸው ጥሩ ነው። ንቀን መተው ነው። ምክንያቱም በቃ የተሸነፈ ሰው ምን ይበል። ጋዜጠኛ ማክቤል ነኝ የሚል ነው መሰለኝ አይደለ? እጅግ መሰሪ አውዳሚ ትግሬ የሚባል ክፉ ህዝብ ነበረ። ከአማራ ከአፋር ኤርትራ ጋር ባደረጉት ጦርነት ከምድር ጠራርገው ጠፉ። ከ2016 በኋላ ደደደ ከቶ አልታዩም የሚባልበት ዘመን ይመጣል ምናምን ብሎ ይሄንን ያየው እንትን ነው። ይሄም የትግራይ ጠፋን ማናምን ዘለቀ ይሄ ሉክራስ ሌሎቹም እንደዚህ አይነት ሊጽፉ ይችላሉ። ምንም ችግር የለውም። እነዚህ ደግሞ ፕሮፌሰር ነው። እኔ እኮ የዘንድሮ ፕሮፌሰር ዶክተር ምናምን ኦል ጋርቤጅ ነው። በህዋትና በትግራይ ህዝብ መካከል መቃቃርን ለመፍጠር ከቦ በማስራብ ረሃብን እንደ ጦር መሳሪያ መጠቀም መቀጠል አለበት። ይህንን ጠላትነት ከፈጠሩ በኋላ መከላከያ እንደ ነፃ አውጪ ሰተት ብሎ መግባት ይችላል። ፕሮፌሰር መሳይ ከበደ ድንቅ የሚያንተ ፕሮፌሰር ይህ ደግሞ እኮ እንደው ስትራቴጂያቸው ራሱ ስታዩት የመልመጃ ክፍል ስትራቴጂ ነው። አሁን እችን እንኳን እኔ አይደለሁም እንደው አንድ የ4-5 ዓመት ልጅ በመጣ ይነግርሃል። ይሄ ደካማ ስትራቴጂ ነው። ምን አለበት የሚያፋቅረን አንድ የሚያረገን የሚያግባባ የሚያስማማን ስትራቴጂ ይዞ ይመጡ። ፕሮፌሰር ተብሎ ይዞት የሚመጣው መርዝ፣ ዶክተር ተብሎ ይዞት የሚመጣው መርዝ፣ ጋዜጠኛ ተብሎ ይዞት የሚመጣው መርዝ። እኛ የእናንተን ቋንቋና ንግግር ብቻ ሳይሆን እንደው አካሄዳችሁንም ነው ምናምናችሁንም ስለምናውቀው ያን ያህል በእናንተ ንግግር ያን ያህል እንደው ወደ ላይ የሚወጣ ስሜት ወይ ወደ ታች የሚወርድ ማንነት ስብዕና የለንም። ያው ትዝብት ነው ትርፉ። ዶክተር ፕሮፌሰር ምናምን ስትባሉ ግን እንትኑ ማዕረጉ እየቀለለ መጣ፣ እየተናቀ መጣ። ከናንተ ይልቅ የአማራ ገበሬ ይሻለኛል፣ ከናንተ ይልቅ የኦሮሞ አርሶ አደር ይሻለኛል፣ ከናንተ ይልቅ የሶማሌ ክልል ጫት ተራ ነጋዴ ጫት ሻጭ ነጋዴ ይሻለኛል ከናንተ። ፕሮፌሰር ነኝ እንትና ነኝ ዶክተር ነኝ ምናምን እናንተን ደግሞ እኔ እንኳን ያን ያህል እንትንም የለኝም። እኔም ያው ጀስት ምልህ ወረቀት ስላገኘህ እንደው ሱፐር ጭንቅላት አለ ምናምን ብዬ ማስብ አይደለሁም። ምክንያቱም በዛ ውስጥ ስላለፍኩኝ ይገባኛል። ብዙ ቀውስ የሚመሳስሉ ዶክተሮች አውቃለሁ። ዶክተር ተብለው ስታወራቸው ቀውስ፣ የሚሰሩት ስራ ቀውስ፣ ከሚስቶች ከቤተሰቦቻቸው ጋር ቀውስ። አትሊስት የውጭውን እኮ ባያስደስትና ምናምን ጥሩ። ሚስትየዋ ባሌ ዶክተር ነው ግን ቀውስ ነው ትላለች። ከልጆቹ ጋር የቀወሰ ብዙ ስለገባኝ ስላየው እኔ ለኤቲክስ ቫልዩ ሰጥቶ የተማረ ሰው ቫልዩ ሰጣለሁ። ኤቲክስ ማለት ይገባቸዋል አይደለም? ኤቲክስ ማለት የአስተሳሰብ፣ የቋንቋ፣ የባህሪ፣ የስነ ልቦና ከዛ ጋራ አንዳንድ ሰው ስነ ልቦናው ሳይገነባ ብዙ ዲግሪ ገንብቷል። ብዙ ምናምን ገንብቷል። ስነ ልቦናው ባዶ ነው። ስታወሩት ፍሩሽካ ነው። ከዛ ፕሮፌሰር ይባላል፣ ዶክተር ይባላል። ሲመጣ በህዝብ ላይ ጠብ የሚዘራ ነው። የሚናገረው ቋንቋ እንደው የሰው ልብ ይቀርና ሊያዳምጠው ይቀርና አሁን እነዚህን ስትሰሙ በጣም ያሳዝን። ለማንኛውም እንደዚህ አይነት እንትኖች ፖስቶች ብዙ ባይበዙ እነዚህ
ጅል ምድረ እንትን ለጠፈ ጻፈ ብለን እኛ ሮማችንን ማቆሸሽ የለብንም። እያመጣን መለጠፍ ኢምፖርታንት አይደለም። እኛ እያመጣን ብንለጥፍ ይልቅ ሊጠቅምና የሚጠቅመውን እያመጣን ብንለጥፍ በጣም በጣም ጥሩ ነው። እሱ ነው የሚጠቅመን። እሱ በጣም በጣም ነው የሚጠቅመን። ስለዚህ ያንን ማለት ፈልጋለሁ በዚህ አጋጣሚ ይሄንን እድል ተጠቅሜ ማለት ነው። እና በዚህ አጋጣሚ ለትግራይ መከላከያ ሰራዊት ደግሞ እያሳዩት ላሉት ወገናዊነት በጣም በጣም ምርኮኞችን ሲያክሙ አይቼ በጣም ልቤን የተነካው እና ደማቸውን እየጠረጉ ያከሟቸው በጣም አይቼ ምናልባት በጣም ነው ደስ ያለኝ። ሰብአዊነት ማለት እንደዛ ነው። በጣም ሰብአዊነት ያለው ሰራዊት ስለሆነ ለትግራይ መከላከያ ሰራዊት ትልቅ ክብርና በዚህ አጋጣሚ ትልቅ አድንቆት አለኝ። ትልቅ ክብርና አድንቆት አለኝ። እሱን ማለት ፈልጋለሁ። ያው ብዙዎቹ የመከላከያ ሰራዊት ለአብይ አንዋጋም በማለት እጅ እየሰጡ ነው። ሪፐብሊካን ጋርድ የሚባሉት ራሳቸው እነሱ በራሳቸው እንኳን ያው እጅ እየሰጡ ነው ያሉት። በጣም ደስ ይላል። ኮሎኔል እጅ እየሰጠ ነው። ሪፐብሊካን ጋርድ እጅ እየሰጠ ነው። ሚሊተሪ ወታደሩ እጅ እየሰጠ ነው። በጣም ትልቅ ነገር እየሆነ ነው ያለው። በጣም ድንቅ ነው። የተቀረውም እንግዲህ እጅ ይሰጣል ብለን ተስፋ አደርጋለሁ። እንግዲህ ወታደር፣ ሪፐብሊካን ጋርድ፣ ኮሎኔል ምናምን እጅ ከሰጠ የሚቀጥለው ተስፋ አደርጋለሁ ነው እንትኑ ጀነራሉም ብርሃኑ ጁላ እርግጠኛ ነኝ መልእክቴን ካዳመጥከው በዚህ አጋጣሚ የትግራይ መከላከያ ሰራዊት እጅን ብትሰጥ በስነ ስርዓት ተቀብለው ያስተናግዱሃል፣ ያነጋግሩሃል ነው። ይልማ መርዳሳ ሌሎቻችሁም መቼም ይሄን ቪዲዮ እንደምትከታተሉ ታውቃለሁ። እንደው ለትግራይ መከላከያ ሰራዊት እጅ በመስጠት እናንተም እንደው ይሄን እንደመፋሰስ ብታቆሙ በጣም ጥሩ ነው ብዬ አምናለሁ፣ ተስፋ አደርጋለሁ። ከናንተም ደግሞ ይሄንን እንጠብቃለን። ከነ ብርሃኑ ጁላ፣ ይልማ መርዳሳ ሌሎቻችሁ። ምክንያቱም ወታደሮቹ ሁሉ እጅ የሚሰጥ ከሆነ ሪፐብሊካኑ እጅ እየሰጠ ኮሎኔሉ እጅ እየሰጠ አሁን ጀነራል ነው የቀረው። እናንተ እጅ ሰጣችሁ ስትጨርሱ በመጨረሻ ላይ አብይ አህመድ የመጨረሻውን ጽዋ እጅ ይሰጣል ብዬ ተስፋ አደርጋለሁ። ያኔ የመጀመሪያ እንግዲህ ገለልተኛ ሚዲያ ኢንተርቪው ማድረገው እኔ ነኝ ብዬ ተስፋ አደርጋለሁ። እንግዲህ የትግራይ መንግስት በዛ በኩል ፈቃዱን ይሰጠኛል የሚል እምነት አለኝ። ሊሰጠኝም ላይሰጠኝም ይችላል፣ ግን እሱን እኔ እርግጠኛ አይደለሁም። ግን አብይ አህመድን ከያዙት እርግጠኛ ነኝ ለኢንተርቪው ስለምፈልገው እኔ ብዙ ጥያቄዎች ስላሉኝ እስካሁንም ሲኤንኤን፣ ቢቢሲ፣ አልጀዚራ እምቢ እያለ ስለሆነ እኔ በገለልተኝነት ገለልተኛም ከመሆኔ ጋር ተያይዞ ፓርቲም ካድሬም ስላልሆንኩ በነፃነት እንድጠይቀው እድሉ ይሰጠኛል የሚል እምነት አለኝ፣ ተስፋ አለኝ። እንግዲህ ከዚህ በኋላ ጀነራሎቹ እጅ ከሰጡ የሚቀጥለው እጅ ሰጪ አብይ አህመድ እንደሚሆን ምንም ጥርጥር የለኝም። ግልጽ ነው የሚሆነው። ጦርነቱ ከሞላ ጎደል ያው የትግራይ መከላከያ ሰራዊት እንግዲህ ሀቅ ይዞ እውነት ይዞ ፍትህ ይዞ ስለሆነ ህዝቡም ወልካም እያለው ነው። አፋሩም አሁን እየገባው እየነቃ መጣ። አማራውን በፊት እዋጋለው ዘራፍ ትትት ይል ነበር፣ ሲያየው ገባ። አሁን ሶስተኛ ዜጋ ሆኖ ከደብረ ብርሃን እንደማይሻገር ሲገባው ለካ እናንተ ናችሁ ሰላም የምትሰጡን አለ። ድሮም እናንተ ነበር የምትሻሉን የሚል ልቦና ገዛ። በጣም ጥሩ ነው። እንደሱ እየሆነ እንግዲህ መሀል ከተማም አዲስ አበባም ሌላውን ቦታ እንደዚህ አይነት ነገር ይቀጥላል ብዬ ነው ተስፋ የማደርገው እና በጣም አመሰግናለሁ አድማጭ ተመልካቾቼ በሁሉም ከኛ ጋር ስለነበራችሁ። ይሄንን ለሌሎች ደግሞ በማድረስ እንድትተባበሩን በዚህ አጋጣሚ ጥሬን አስተላልፋለሁ። ስላዳመጣችሁን እጅግ በጣም ከልብ አመሰግናለሁ።